የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት ለምለም ጌጡ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የኪዳነ ምሕረት ልጆች እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። ክብር ለመድኃኔዓለም ይሁን። ርዕሴ የምድር ባለጸጎች በፊትሽ ይማልዳሉ። መዝሙር 44 ቁጥር 9 ጀምራችሁ አንብቡት። የምድር ባለጸጎች እነማን ናቸው? የምድር ባለጸጎች የተባሉ እነማን ናቸው? አዎ፣ ምናልባት ይህንን ስንል ፎቅ ያላቸው፣ ብዙ ገንዘብ በባንክ ያጠራቀሙ፣ መኪና ያላቸው፣ ሁለት ሶስት መኪና ያላቸው፣ በገንዘብም በቁስም በብዙ ነገር ሀብታም የሆኑ መስሎን ከሆነ ተሳስተናል። ይህ የምታዩት ፎቁ፣ ቢላ ቤቱ፣ መኪናው፣ ብሩ፣ ገንዘቡ ያልፋል አያልፍም? ያልፋል አያልፍም? ይጠፋል አይጠፋም? ይጠፋል። የምድር ባለጸጎች በፊትሽ ይማልላሉ የተባለው የተነገረው እመቤታችን ሳትፈጠር በአምላክ ልቦና ታስባ ጌታ ኢየሱስ ክርስቶስ ሳይወለድ ከአንድ ሺህ ዓመት በፊት ልበ አምላክ ዳዊት ዘምሮላታል። ክብር ለመድኃኔዓለም ይሁን። ያመስግን ጌታ። ለመወለድ አንድ ሺህ ዓመት ቀርቶት ነበር። ይህ ትንቢት ሲነገር፣ ይህ መዝሙር ሲዘመር የምድር ባለጸጎች ሀብታሞች፣ ሀብተ ጸጋ ያላቸው በእመቤታችን በቅድስት ድንግል ማርያም በኪዳነ ምሕረት አማላጅነት የሚያምኑ ባለጸጎች ተብለዋል። ደስ በላቸው። ክብር ለመድኃኔዓለም ነው። ታምናላችሁ ወገኖች? በድንግል ማርያም
በተሰጣት ቃል ኪዳን ኪዳነ ምሕረት ታድነናል ብላችሁ ታምናላችሁ? ስጋችሁን ወደ ላይ በሉ። ታምናላችሁ? ታምናላችሁ ወገኖች? እውነት ነው? እንከን የሌለው እውነተኛ እምነት ነው? ክብር ለመድኃኒዓለም ይሁን። ሁላችሁም እውነት ነው። ባለጸጎች ናችሁ፣ ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። ባለጸጋ ነው። ጳጳሳቱ፣ ፓትርያርኩ፣ አለቆቹ፣ መምህራኑ፣ መነኮሳቱ፣ ሊቃውንቱ ሀብታም የሆኑት በእሷ ስም ነው። ደስ ይበላችሁ። ክብር ለመድኃኒዓለም። ዛሬ ፓትርያርክ ሆነው የምታያቸው፣ ሊቃውንት ሆነው የምታያቸው፣ ጳጳሳት፣ ቆሞሳት ሆነው የምታያቸው ስለ ማርያም ስለ ወላዲተ አምላክ ብለው ተምረው ነው። ክብር ለመድኃኒዓለም። ባለጸጎች ሆነዋል። ሳሌነ ቅድስት ብለው ስሟን ጠርተው ያላፈሩ ብፁዓን ናቸው። ክብር ለመድኃኒዓለም። ሳሌነ ቅድስት ብለው አዎ፣ ወላዲተ አምላክ ተመርጣለች አልተመረጠች? ተመርጣለች አልተመረጠች? ማን መረጣል? ማን ቃል ኪዳን ሰጣል? ማን ከፍ አደረጋል? ክብር ለመድኃኒዓለም ይሁን። እናት ለሰጠን እግዚአብሔር አዎ እንዲህ ብሏልና። ስለ ምርጫው ትንሽ ልንገራችሁ፣ ስለ ምርጫው ትንሽ ልንገራችሁ። አዎ መዝሙር 131 ተመልከቱና ቁጥር 13 በደንብ አንብቡት። ጽዮንን በሉ መርጫታለሁ፣ ለዘላለምም ማረፊያዬ ናት አለ። ክብር ለመድኃኒዓለም። ለአንድ ቀን፣ ለሁለት ቀን፣ ለዓመት፣ ለሁለት ዓመት፣ ለአስር ዓመት፣ ለሺህ ዓመት አይደለም። ለዘላለም ማደሪያዬ ናት፣ ለዘላለም ማረፊያዬ ናት። እሷን መርጫታለሁ አለ። ክብር ለመድኃኒዓለም። መርጫታለሁ። አዎ የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እንዲህ ይላል፣ እነኋት እናታችሁ። ደስ ይበላችሁ። ክብር ለመድኃኒዓለም። እነኋት እናታችሁ በውስጥ የመስቀሉ ስር ስጦታ ቅድስት ኪዳነ ምሕረት ናት። ክብር ለመድኃኒዓለም። ቅድስት ድንግል ማርያም ናት። ደስ ይበላችሁ። እግዚአብሔር ይመስገን። እነሆ እናታችሁ ብሎ በመስቀሉ ስር ሰጠን። እነሆ ልጅሽ ብሎ ዮሐንስ ወልደ ነጎድጓድን ልጅ አድርጎ እሷን እናት አድርጎ በመስቀሉ ስር ለእኔና ለእናንተ መጽናኛ፣ መዳኛ፣ መሰላል ሰጠን። ደስ ይበላችሁ። ክብር ለመድኃኒዓለም። አዎ የታደሉት ገና በሩቅ ሆነው ሳለ አዩዋት። ኦሪት ዘፍጥረት ምዕራፍ 28:10 ጀምራችሁ እስከ መጨረሻው ድረስ አነቡ። ቅዱስ ያዕቆብ በምድረ በዳ አዎ ድንጋይ ተንተርሶ እግዚአብሔርን ተስፋ አድርጎ ምሕረት ፈልጎ ቸርነትን ፈልጎ ከእግዚአብሔር ጋር ተገናኝቶ ሕይወቱን ለእግዚአብሔር ሰጥቶ በምድረ በዳ በሸለቆ ተኛ። ያን ጊዜ እግዚአብሔር ሰው አይንቅም። እግዚአብሔር ያመነውን ያውቃል፣ የሚወደውን ያውቃል። ድንጋይ ተንተርሶ ምንም ተስፋ በሌለበት ቤት በሌለበት ሰው በሌለበት በምድረ በዳ አራዊቱ፣ እባቡ፣ ዘንዶ፣ ጅቡ በሚተራመስበት አንተ ጠብቀኝ ሕይወቴን ለአንተ ሰጥቼሃለሁ ብሎ በዛ የተኛው ሚስጥር አሳየው፣ ሚስጥር ገለጸለት። ደስ ይበላቸው። ክብር ለመድኃኒዓለም። ከእመቤታችን አማላጅነት እስከዚች ቤተ ክርስቲያን ድረስ ምስጢሩን ገለጸለት። ደስ ይበላችሁ። ክብር ለመድኃኒዓለም። እንዲህ ቸርቆ ነው ሰፍሮ ቆጥሮ የማይሰጥ ምንም የማይፈልግ አያችሁ። አሁን እዛ ምድረ በዳ የተኛውን ሰው እግዚአብሔር ከላይ ሆኖ ወደ ታች አየው። ደስ ይበላችሁ። እኛን የሚሄድ ዛሬ ማዕበሉ ተናውጠዋል፣ መርከቡ ተናውጠዋል። ወገኖቼ እግዚአብሔር ይሄን
አዎ በዛ በመረት አይኑ ኢትዮጵያን ያድ የታመመችውን ማማ ኢትዮጵያን እግዚአብሔር ይጎብኛት አይዞሽ ይበላት። አዎ የሁላችን አይን ወደ እግዚአብሔር ያንጋጥጣል እርሱም ወደኛ የመረት ፍቱን ይመልስልን። ታዲያ ያዕቆብን አየው ተመለከተውና ከራስቸው ድንጋይ ከተረሶ ከተኛበት ከምድር እስከ ሰማይ ጫፉ የደረሰ መሰላል። ምን አይነት መሰላል ይመስላችኋል? ከምድር እስከ ሰማይ ድረስ የሚደርስ መሰላል ሰዎች መስራት ይችላሉ? ምናልባት ተመራማሪዎች መንኮራኩር ሰጥተው ጨረቃ ላይ ወጥተዋል፣ ሰማይ ላይ ግን አልደረሱ። ደርሰዋል ደርሰዋ ፀሐይ ጋር የደረሰ አለ? ታቃጥላለች። ጨረቃዋ ደግ ስለሆነች ጨረቃዋ ላይ ወጥተዋል። ተመራማሪዎች መንኮራኩሮች እነዚህ ወደ ጨረቃ ወጥተዋል፣ ሰማይ ላይ ግን የደረሰ እስካሁን የለም፣ ፀሐይ ጋር የተጠጋ እስካሁን የለም። እሺ እዛች ጨረቃዋ ላይ ሲደርስ ያ ተመራማሪው የመጨረሻው ቃሉ እንዲህ ነበር። አዎ የመጨረሻው ቃሉ ከዚህ በላይ አንድ ኃይል አለ። ምን አለ ንገር። የአንድ ኃይል ማን ነው? ክብር ለመድኃኔዓለም ይሁን። አንድ ኃይል አለ፣ ከዚህ በላይ ማለፍ አልችልም አለ። አንድ ኃይል አለ። ያ ኃይል ማነው ንገሩ። የሰማይና ምድርን የፈጠረ እኔንና እናንተን የሰራ የድንግል ማርያም ልጅ የእግዚአብሔር እግዚአ የእግዚአብሔር ልጅ እግዚአብሔር ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር ልጅ እግዚአብሔር ነው። እሱ ነው ወገኑ። አንድ ኃይል አለ አለ። በቃ መሸነፊያው ይሄ መጨረሻው ይሄ። ግን ያዕቆብ ያየው መሰላል ግን ጫፉ ሰማይ የደረሰ ነው አለ። ቀጠለ በላዩ ላይ እግዚአብሔር ተቀምጦበት መላእክት ሲወጡበትና ሲወርዱበት ሶስት ነገር ተገለጸለት። ክብር ለመድኃኔዓለም። አያችሁ የኪዳነ ምሕረትን ምልጃና ጸሎት ገና ሩቅ ሆኖ ሳላየው። አያችሁ ከምድር እስከ ሰማይ የደረሰው የእመቤታችን አማላጅነት ነው። የኪዳነ ምሕረት ደስ ይበላችሁ። የኪዳነ ምሕረት አማላጅነቱ ቃል ኪዳኑ ከምድር እስከ ሰማይ ድረስ ደረሰ። ጌታ ኢየሱስ ክርስቶስ እንዲህ አለ፣ ሰማይ ዙፋኔ ናት፣ ምድርም የእግሬ ማሳረፊያ ናት። ምን አይነት ቤት ትሰሩልኛላችሁ? ትንቢተ ኢሳይያስ ምዕራፍ 66 ሰማይ ዙፋኔ ናት፣ ምድርም የእግሬ ማሳረፊያ ናት። ምን አይነት ቤት ትሰሩልኛላችሁ? እሱ በሰራው ቤተ መቅደስ አደረ። ደስ ይበላችሁ። ክብር ለመድኃኔዓለም። እመቤታችንን የሰራት ማን? የባ ቤተ መቅደስ ናት። አያችሁ ዘጠኝ ወር በላዩ ላይ እግዚአብሔር ተቀምጦበት ዘጠኝ ወር ከአምስት ቀን ተቀመጠበት። ክብር ለመድኃኔዓለም ይሁን። ከስጋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ከበረ። ደስ ይበላችሁ። እግዚአብሔር የተመሰገነ። አያ ሰማይ ዙፋኑ ናት። አዎ እሷም ዙፋን ሆነች። ሰማይ የደረሰችው ድንግል ማርያም ናት። ድንግል ማርያም በመላእክት የተመሰገነች ናት። በሰው አንደበት የተመሰገነች ናት። የመስቀሉ ስር ስጦታ ናት። መጽናኛችን ተስፋችን ድንግል ማርያም ናት። ደስ ይበላችሁ። እግዚአብሔር ይመስገን። ለሱ ነው ኪዳነ ተከልኩ ምስለ ብርሃኔ፣ እነሆ ከመረጥኩት ጋር ቃል ኪዳን እገባለሁ። እሷን መረጠ፣ ለእሷም ቃል ኪዳን ሰጣት። ከዛ ቅዱስ ገብርኤል ይህንን ካበሰራት በኋላ ወደ ሰማይ አረገ ይላል። አሁን ያዕቆብ ያየው ተፈጸመ። አያችሁ ከምድር እስከ ሰማይ የደረሰው መሰላል አማላጅነቷ ሲሆን በላዩ ላይ የተቀመጠ ዘጠኝ ወር ከአምስት ቀን የተቀመጠባት ያደረባት ከስጋዋ ስጋ ከነፍሷ ነፍስ የነሳው ጌታ ኢየሱስ ክርስቶስ ሲሆን ወደ ላይ ወደ ታች ሲወርዱ ሲወጡ ያያቸው መላእክት ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል ናቸው። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ስለዚህ
አዎ ምርጫውን ቅዱስ ቅዱስ ጳውሎስ እንዲህ ብሎ ነግሮናል። ወገኖች ከድንግል ማርያም የተለያችሁ በሷም ጥላቻ ያደረባችሁ ከቤተ ክርስቲያን የወጣችሁ አቤት ክፉ ነገር ገጥሟችኋል፣ ሰይጣን አሸንፏችኋል። ወደ ቤታችሁ እግዚአብሔር እንዲመልሳችሁ የእሱ ፈቃድ ይሁን። መመለስ ይገባል። ከድንግል ማርያም ተጣልቶ እንዴት ይኖራል? ከወላዲት አምላክ ተለይቶ እንዴት ይኖራል? ምግብ እኮ ናት፣ ልብስ እኮ ናት፣ ቁርስ እኮ ናት፣ ምሳ ናት፣ እራት ናት፣ ህይወት ናት። አልቅሰን አንብተን እምንጽናና በሷ ብቻ ነው። ልጆች ክብር ለመድኃኔዓለም ይሁን። ለሰጠ እኛ እናት አለን የለንም? አለን የለንም? ንገሩ። አዎ እናት የሌላቸው ያልቅሱ። እኛ ግን እናት አለን። ክብር ለመድኃኔዓለም ይሁን። እኛ ግን አባት አለን። አባት አለን ወገኖች። ስለዚህ ቅዱስ ጳውሎስ ጥሪውን ምርጫውን በሮሜ ምዕራፍ 8 ቁጥር 29 ላይ ጨምራችሁ አነብቡት። እግዚአብሔር በሉ አስቀድሞ የመረጣቸውን የልጁን መልክ እንዲመስሉ ወሰነ። ማንን እንመስላለን? ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ሰውን በሉ በመልኩ ፈጠረው። እግዚአብሔር ማንን ይመስላል? ሰውን። ሰው ማንን ይመስላል? እግዚአብሔርም። አያችሁ፣ አስቀድሞ አለ፣ አስቀድሞ የመረጣቸው የልጁን መልክ እንዲመስሉ በአጭር ቁመት በሰው መልክ በሰው ምስል እንደ ሰው ተገኘ። የድንግል ማርያም ልጅ ደስ ይበላችሁ። እግዚአብሔር እንደ ሰው ተገኘ፣ እንደ ሰው ተገኘ። እየበላ እየጠጣ መጣ። የሰው ልጅ ሰውን መስሎ አስቀድሞ ወሰናል። ስለዚህ አለ አስቀድሞ የጠራቸውን በሉ መረጣቸው፣ የመረጣቸውን አከበራቸው፣ ያከበራቸውን አጸደቃቸው አለ። ክብር ለመድኃኔዓለም ይሁን። አጸደቃቸውን። ታዲያ በምድር በሰማይ ክብሯ የሞላ እናታችን በሰማይም ታይታለች። ደስ ይበላችሁ። ክብር ለመድኃኔዓለም። ራእየ ዮሐንስ ያለ እናትነት የተሰጠችው ልጇ የሆነው ቅዱስ ዮሐንስ ወንጌላዊው ዮሐንስ ወልደ ነጎድጓድ በራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ እንዲህ አለ፣ ታላቅ ምልክት በሰማይ ታየ አለ። የእኛ እናት በሰማይም ታይታለች። በምድር ብቻ አይደለም፣ በሰማይ ታላቅ ምልክት አየ ታየ። ፀሐይን ተጎናጽፋ በመስት ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች አላት። 12 አክሊል የሆነላት ቀይ ሴት አየሁ አለ። ክብር ለመድኃኔዓለም። ፀሐይ ጽድቅ የተባለ ልጇ መድኃኔዓለም ነው፣ ኢየሱስ ክርስቶስ ነው። ፀሐይን ተጎናጽፋ ፀሐይ የተባለው ክርስቶስ ነው። ጨረቃ የተባለው እኔና እናንተ ነን። እንኳን ደስ አላችሁ። ጨረቃ ከእግሮቿ በታች አለ። ባለጸጎች በፊትሽ ይማልላሉ፣ እጅ መንሻውን ይዘው ይሰግዱልሻል አላት። ክብር ለመድኃኔዓለም ይሁን። አያ ልብ በሉ፣ አስተውሉ። በማስተዋል መጽሐፉን አንብቡት። አዎ ጨረቃዎቹ ምዕመናን ናቸው።
ጨረቃዎቹ እሷን ያመኑ ናቸው። ጨረቃዎቹ እሷን ተስፋ ያደረጉ እኔና እናንተ ነን። እንኳን ደስ አላችሁ። ክብር ለመዳዳ። አዎ እግዚአብሔር ይመስገን። አዎ ጨረቃ፣ አዎ ጨረቃ፣ እነዚህ ጨረቃዎች እንዲህ አሉ። አዎ ባለጸጎች በፊትሽ ይማለላል። እጅ መንሻ ይዘው ሻማ ይዛችሁ አልመጣችሁ? ጧፍ ይዛችሁ አልመጣችሁ? መጎናጸፊያውን፣ ቀጸላውን፣ ጃንጥላውን ይዛችሁ አልመጣችሁ? ለእመቤታችን ገንዘብ አላዋጣችሁ? በፊትሽ ባለጸጎች ይማልላሉ። እጅ መንሻ ይዘው ይሰግዱልሻል። የእግርሽን ትቢያ ይነሳሉ። የኔ እናት እምነቱን ጠበሉን ቅብት አድርገን እን አልዳንም እንዲ በአንቺ ስም ይፈወሳሉ፣ ይድናሉ። ክብር ለመድኃኒዓለም ይሁን። ክርስቶስ እግዚአብሔር የነገረ እግዚአብሔር የሰጠ የማይሰፈር የማይቆጠ ሀብት እኮ ነው። እግዚአብሔር እኮ ነው የሰጠን። ድንግል ማርያምን ማን የሰጠን? የመንግስተ ሰማያት መሰላል ማለት ነው። ማርያም ማለት የእግዚአብሔር ስጦታ ማለት ነው። ክብር ለመድኃኒዓለም ይሁን። የእግዚአብሔር ስጦታ የእግዚአብሔር ልጆች ሁሉ ባለጸጋዎች ናቸው። የድንግል ማርያም ልጆች ሁሉ መሰላል አላቸው። መወጫጫ ዘላለማዊ አዲሲቱ ከተማ፣ ቅድስቲቱ ከተማ፣ አዲሲቱ ኢየሩሳሌም ርስታችን መግቢያ መሰላል አለ። እንደስ የበላቸው ክብር ለመጠረ መሰላል አለ፣ መግቢያ አለ፣ መውጫ መግቢያ አለ። መሰላሉ የተቆረጠበት ይጨነቅ። እኔና እናንተ ግን አዎ በመሰላሉ ተረማምደን አዎ ጻድቃን በሚወርሷት ከተማ በሰማያዊቱ ኢየሩሳሌም እንገባለን። ድንግልን አስቀድመን ክብር ለመድኃኒዓለም። አዎ ስለዚህ እናቶች፣ የምድር ባለጸጎች፣ ውዳሴ ማርያም የምትደግሙ ነገረ ማርያሙን ታምረ ማርያሙን አዎ ሰኔ ጎልጎታውን ሌላዎቹ ስለ እመቤታችን ብዙ ነው የተጻፈ። ስለ እመቤታችን ብዙ መጽሐፍቶች ተጽፈዋል። እነዚያ የምድር ባለጸጎች ብዙ መጽሐፍ ጽፈዋል። ወገኖች ብር ሳይኖራቸው፣ ሳንቲም ሳይኖራቸው፣ ወርቅ ሳይኖራቸው፣ ብር ሳይኖራቸው ሀብታም ሆነው የሚኖሩ በድንግል ስም ብዙ ናቸው። ክብር ለመድኃኒዓለም። አየህ እመቤታችን ግን ስንት ልጅ አላት? ማርያም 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 ሳይባል የተወለደ ልጅ አለ? አለ እዚህ ውስጥ ማርያም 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 ትማርሽ ያልተባለች በማርያም ስም ያልታረሰች ሴት የለችም። ክብር ለመድኃኒዓለም ማርያም። ስለዚህ እነዚያ ሁሉ የማ ልጆች ናቸው? የድንግል ማርያም ልጆች ናቸው። ክብር ለመድኃኒዓለም። እናት አለን የለንም? እናት አለን የለንም? ስለዚህ ሁላችን ባለ እናት ነን። ስለዚህ ባለ ጸጎች ነን አይደለም ወገን? ምንም ሳይኖረ ባለ ጸግነት ጸጋ መንፈስ ቅዱስ ነው። ባለ ጸግነት ጸጋ መንፈስ ቅዱስ ነው። ስለዚህ ሶስት ነገር የተገለጸለት ያዕቆብ እመቤታችንን አየ፣ መላእክትን አየ፣ እግዚአብሔርን አየ። ከዛ በኋላ ሲነሳ ምን አለ መሰለህ? ምን አለ መሰለህ? ይቺ እግዚአብሔር ደጅ ናት አለ። እስቲ በሉላችሁ ይቼ ማደጅ ናት። አሁን የተሰበሰበ ነው ምና ማደጅ ነው። ይቼ እግዚአብሔር ደጅ ናት አለና የተደራሳትን ድንጋይ አንስቶ ሐውልት አቆማል። ሐውልት አቆመና በላዋ ላይ ዘይት አፈሰሰባት። እንዲህ ብሎ ተሳለይ እግዚአብሔር ሆይ በሉስ በሰላም ብታገባኝ መንገዴን ብታቃናልኝ የምበላው ምግብ የምጠጣ ውሃ የምለብሰው ልብስ ብትሰጠኝ ከአስር አንዱን ከመቶ አስሩን ለአንተ ሰጣለሁ ብሎ ተሳለ። ክብር ለመድኃኒዓለም። ይሁን አስራት በኩራት ያወጣባት የተሳለባት ቤተክርስቲያን ይች ናት። ሐውልት አድርጎ የተከላት ይች ቤተክርስቲያን። ዘይት ያፈሰሰባት በቤተክርስቲያን ፍቅር ፈሷል። ክብር ለመድኃኒዓለም። አሁን ሁሉም በፍቅር ነው የመጣው አይደለም ወገን? ካህናቱ አይተዋወቅ፣ እኔና እናንተ እንተዋወቅ። ሁሉም ስም
ሁሉም ሰው ግን እግዚአብሔርን ለማግኘት ድንግል ማርያምን ለመማጸን እዚህ ቤተ ክርስቲያን ሁሉም ተሰበሰበ። ክብር ለመድኃኒዓለም። ፍቅር ማለት ዘይት ማለት፣ ዘይት ማለት ፍቅር ማለት ነው። ሁሉ አንተ ደህና ነህ፣ አንተ ሀብታም ነህ፣ አንተ በሽተኛ ነህ፣ አንተ ጤነኛ ነህ፣ አንተ እንዲህ ነህ የማይባልባት፣ ሁሉም በእኩልነት የሚመጣባት ዘይት ፈሰሰባት ይቺ ቤተክርስቲያን። ክብር ለመድኃኒዓለም። ዘይት ፈሰሰባት፣ ዘይቱ ነው ሲበላቸው የፈሰሰ እና ይቺን ቤተክርስቲያን ሐውልት አቆመባት። ከዚህ እንግዲህ እስከ ዓለም ፍጻሜ ድረስ አስራት በኩራት እያወጣን ድንግል ማርያምና መድኃኒዓለም እየተማጸንን እንኖራለን ማለት ነው። የምድር ባለጸጎች ሆይ በፊትሽ ይማልላሉ፣ እጅ መንሻ ይዘው ይሰግዱልሻል። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ታላቅ መንፈሳዊ ጥሪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 16 እና መጋቢት 5 ቀን 2014 ዓመተ ምሕረት በቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም መጣችሁ እንድታከብሩ ይህ መንፈሳዊ ጥሪ ተላልፏል። የተከበራችሁ ወገኖቻችን፣ አድራሻችን ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ዝቅ ብሎ ያገኙናል። ስለ ትብብራችሁ አመሰግናለሁ። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ የቅኝት መርሃ ግብራችን ነው። በዚህ የቅኝት መርሃ ግብራችን ስለ ቃል ኪዳን የምንወያይ ይሆናል። ለዚህም መርሃ ግብር መምህር ጋብዣለሁ። ከእሳቸው ጋር ቆይታ ይኖረኛል። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን በአክብሮት ጋብዛለሁ። መምህር እንኳን ደህና መጡ። እንኳን ደህና ቆያቸውኝ። ስሞትንና የሚያገለግሉበትን ደብር ለተመልካቾቻችን ያስተዋውቁል። ስሜ መጋቢ ሐዲስ መምህር ሰሎሞን ፋንታሁን እባላለሁ። የማገለግልበት ደብር በአዲስ አበባ ሀገረ ስብከት በብስራተ ገብርኤል የስብከተ ወንጌል አገልጋይ ነኝ። አመሰግናለሁ መምህር። እንግዲህ ቃል ኪዳን በመጽሐፍ ቅዱስ በሰፊው ተገልጦ ነው የምናገኘው። ይህን በሰፊው የተገለጠ የቃል ኪዳን እግዚአብሔር ከሰዎች ጋራ ሰውም ከሰው ጋራ ቃል ኪዳን ይገባልና፣ ዛሬ ግን የምናየው እግዚአብሔር ለሰዎቹ የገባውን ቃል ኪዳን ነው የሚሆነው። ወደዛ ከመሄዳችን በፊት ግን ቃል ኪዳን ማለት ምን ማለት ነው? የስሙ ትርጓሜ ምን እንደሚመስል ለተመልካቾቻችን። መልካም። ቃል ኪዳን ማለት ሁለት ሀሳቦችን ነው የሚገልጽልን። ቃሌ ብቻውን ነው፣ ኪዳኔ ብቻውን ነው። ቃል ማለት ከልብ የሚመነጭ የሀሳብ መግለጫ፣ የፈቃድ መፈጸሚያ፣ የድምፅ ፍሬ ነገር ማለት ነው። ቃል ለብቻው ማለት ነው። ኪዳን የሚለው ሲጨመር ደግሞ ኪዳን የሚለው ተካሄደ፣ ተማለ፣ ቃል ተገባባ ከሚለው የግዕዝ ቃል የወጣ ሲሆን ሁለቱ በጽምር ቃል ኪዳን በመባል ይነገራል ማለት ነው። ሆኖም ግን ምናልባት ሰዎች ከሰዎች ጋር ወይንም እግዚአብሔር ከሰዎች ጋር፣ ሰዎች ከእግዚአብሔር ጋር የሚገባቡት ቃል ኪዳን ተብሎ ሊጠራ ይችላል። ልዩነቱ ግን ሰዎች ከሰዎች ጋር ያደረጉት ላይፈጸም ይችላል፣ ሰዎች ስለሆኑ መሆናቸው ማለት ነው። እግዚአብሔር ግን ከሰዎች ጋር የሚገባውን ቃል ኪዳን እንደሚፈጽም መጽሐፍ ይናገራል ማለት ነው። በአጠቃላይ ቃል ኪዳን የሚለው ሰዎች ከሁለትና ከዚያ በላይ ያሉ ሰዎች በመካከል የሀሳባቸው መፈጸሚያ የሀሳባቸው መተግበሪያ የሆን ዘንድ የሚገባቡትና ወይንም እግዚአብሔር ለሰዎች የሚገባው ቃል ኪዳን ነው ማለት ነው። እና የቃል ኪዳን ትርጉም በአጠቃላይ የምህላ ቃል ኪዳን የሚል ትርጉም ይሰጠናል ማለት ነው። አመሰግናለሁኝ መምህር። እንግዲህ የቃል ኪዳን ትርጉም እግዚአብሔር ከሰዎች ጋራ፣ ሰዎችም ከእግዚአብሔር ጋር የሚገቡት ውል ስምምነት ከሆነ፣ ሁለተኛ ቃል ኪዳን በብሉይ ኪዳን በብዙ መልኩ ተገልጦ እናያለንና ቃል ኪዳን የተገባላቸው ሰዎችም ከኖህ ጀምሮ እንግዲህ ዘፍጥረት 9:16 እንደምናገኘው በጥፋት ውሃ ዓለምን እንደማይመታ እግዚአብሔር እሰይም ቀስቴ በውስተ ደመና ብሎ ቀስቴን በደመና አድርጋለሁ ብሎ ቃል ኪዳን ገብቶለታልና ከሱ ጀምሮ ያለውን እስኪ እንደ በብሉይ ኪዳን ያሉትን ለተመልካቾቻችን በሚገባ ያስቀኙልን።
ጥሩ ነው ማለት ነው። እንግዲህ ቃል ኪዳን ያለው ከቀደም ሲል በመጽሐፍ ቅዱስም በሐዲስ ኪዳንም በብሉይ ኪዳንም ሰፍሮ እናገኘዋለን። ምናልባትም በብሉይ ኪዳን ከመጻሕፍቶች ስናይ ከ280 በላይ፣ በሐዲስ ኪዳን ከ33 በላይ፣ በአጠቃላይ ከ313 በላይ ተጠቅሷል በመጽሐፍ ማለት ነው። ቃል ኪዳንን ስናይ አምላካችን እግዚአብሔር ለሰው ልጆች የገባውን ስንመለከት ነቢየ እግዚአብሔር ልበ አምላክ ዳዊት ከአዳም ጀምሮ እስከ ዓለም ፍጻሜ ለሚነሱት ወዳጆቹ ሲናገር በመዝሙር 88 ከቁጥር 3 ላይ ኪዳነ ተካሄድኩ ምስለ ሕሩያኔ ከመረጥኳቸው ከወደድኳቸው ጋር ቃል ኪዳን ገባሁ የሚለውን መነሻ ይዞ የመጀመሪያው ፍጥረት ከአዳም ጀምሮ ነው ቃል ኪዳን እግዚአብሔር እንደገባ የምንመለከተው። ከዚያ ጀምሮ እስከ ዓለም ፍጻሜ ድረስ ለብዙ ወዳጆቹ ለብዙ ጻድቃን የገባላቸውን ቃል ኪዳን እንመለከታለን። ሆኖም ግን የአዳም ቃል ኪዳን እንዴት ነበር ስንል እግዚአብሔር አምላካችን የመጀመሪያውን ፍጥረት አዳምን ፈጥሮ በልጅነት አክብሮ በገነት ካስቀመጠው በኋላ በገነት ካሉ እጽዋት ሶስት አይነት እጽዋት እንደነበሩ ይናገራል መጽሐፍ። ከነዚያ መካከል አንዱን ብላም አትብላም ሳይል ቀረ። አንዱን አትብላ ያለው እጸ በለስ አለ። ከነዚህ አንጻር አትብላ የተባለችው እጸ በለስ ነበረች እና በዛ ቅድም እንደተነጋገር ነው ያንን የሚበላ ከሆነ ሞት እንደሚሞት በዛው እግዚአብሔር ከእሱ ጋር ቃል ኪዳን እንደገባ ነው የሚናገረው እና ስለዚህ የመጀመሪያው ቃል ኪዳን የመጀመሪያው ፍጥረት የአዳም እንደሆነ ቃል ኪዳንም ደግሞ በትእዛዝ ምልክት ያብጃል እንዳልነው ቅድም ለአዳም በትእዛዝ ያንን እጸ በለሱን ከበላ ሞት እንደሚሞት ሞተ ትመውቱ ሲል ከነ ባለቤቱ ከነ ሔዋን እንደሚሞት ይናገራል። ይህን ሲመለከት ነቢዩ ሆሴዕ በትንቢተ ሆሴዕ ምዕራፍ 6 ከቁጥር 7 ላይ እነርሱ ግን እንዲህ እንደ አዳም ቃል ኪዳኔን ተላልፈዋል፣ በዚያም ላይ ወንጅለውኛል ይላል። እንግዲህ እጸ በለስን ከበላ የአዳም የገባው ቃል ኪዳን እሱ ነበረ፣ እሱም በመብላቱ ወንጀለኛ ሆኗል ማለት ነውና እስራኤላውያንን ነቢዩ ሆሴዕ እንዲህ በማለት ይመክራቸዋል። ስለዚህ የሰው ልጅ ከእግዚአብሔር ጋር የገባውን ኪዳን አለመፈጸሙ፣ እግዚአብሔር ግን ለሰው ልጅ የገባውን ኪዳን መፈጸሙ በዚህ እናስተውላለን ማለት ነው። እግዚአብሔር ለአዳም ያን ከበላ እንደሚሞት ያን ከጠበቀ ግን በሕይወት እንደሚኖር ነግሮት ነበር። አዳም ያን በልቷል፣ እሱም ሞቷል። በርደተ መቃብር ርደተ ገሃነም ተፈርዶበታል፣ በሞተ ሥጋ ሞተ ነፍስ ተፈርዶበታል ማለት ነው እና ስለዚህ የመጀመሪያው ቃል ኪዳን የአዳም ነው ማለት ነው እና ሌላው ምናልባት ከአዳም በተጨማሪ ብዙ አባቶቻችን ቅዱሳን ቃል የተገባላቸው አለ ብለናልና ቅድም እንዳሉት ሁለተኛውን አስረኛውን ትውልድ ኖህን ብናነሳ ኖህ ክፉዎች በነበሩበት ዘመን የዋህና ቅን ከአካባቢ ሁሉ ከእግዚአብሔር ጋር የነበረ እንደሆነ ነው የምናየው። የጥፋት ውሃ ለአርባ ቀንና ለአርባ ሌሊት በዚህ ምድር ላይ ከዘነበ በኋላ ብዙዎቹም የሚታዩትም የማይታዩትም ከጠፉ በኋላ እግዚአብሔር አምላካችን ለኖህ ከዛ ከጥፋት ውሃ በኋላ እንደገና ብዙ ወተባዝ ወምልዋ ለምድር ብሎ እግዚአብሔር ሲናገረው በዚህ በኦሪት ዘፍጥረት ምዕራፍ 9 ከቁጥር 11 ጀምረ እንደምናየው አነ አቀውም ኪዳኔ ምስሌክሙ ወኢይመውት እንከ ኩሉ ዘሥጋ በማእያይህ ወኢያመጽእ እንከ ማእያይህ ለአማስኖ ኩሉ ምድር ይልና ይህ ማለት ቃል ኪዳኔን ለእናንተ አቆማለሁ፣ ሥጋ ያለው ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም ሁሉ ለማጥፋት ዳግመኛ የጥፋት ውሃ አይሆንም። እግዚአብሔርም አለ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው፣ ቀስቴን በደመና አድርጌያለሁ፣ የቃል ኪዳኑም ምልክት በእኔና በምድር መካከል ይሆናል የሚል አንደኛ ከዚህ በኋላ ላለማጥፋቱ በደመናው መካከል ቀስት ምልክት እንደሚያደርግለትና የእግዚአብሔር ቃል ኪዳን ደግሞ በኖህ እንደሚጠበቅ ኖህ በዚያ ምክንያት እንደማይጠፋ የኖህን ቃል ኪዳን ነው የምንመለከተውና ኖህ እስከን ከነ ልጆቹ ከጥፋት ውሃ የዳነ ነው። ከዛም በኋላ እንደዚህ አይነት የጥፋት ውሃ በዚህ ምድር ላይ እንደማይመጣ እግዚአብሔር ለኖህ ቃል ኪዳን የገባለት እንመለከታለን ማለት ነው። አዳምን አይተናል፣ ኖህን አይተናል። ለሶስተኛ የብዙዎች አባት ተብሎ የሚጠራውን አብርሃምን ስንመለከት ለሱም በተደጋጋሚ የገባለትን ቃል ኪዳን ስንመለከት አንደኛው በዚህ በኦሪት ዘፍጥረት ምዕራፍ 15 ከቁጥር 18 ጀምሮ እንደምናየው በዚህ ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ፣ ከግብፅ ወንዝ ጀምሮ
እስከ ትልቁ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ የሚል ቃል ኪዳን የገባለት ሲሆን ሁለተኛው ለራሱ ለአብርሃም በኦሪት ዘፍጥረት ምዕራፍ 17 ከቁጥር 11 ጀምረን እንዳይመናየው በኔና በእናንተ መካከል ላለው ቃል ኪዳንም ምልክት ይሆናል የስምንት ቀን ልጅ ይገረዝ የሚል ሁለተኛ ቃል ኪዳን ሰጥቷል። በሶስተኛ በኦሪት ዘፍጥረት ምዕራፍ 17 ከቁጥር 21 ጀምሮ እንደምናየው ቃል ኪዳኔን ግን በሚመጣው ዓመት ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ የሚል አንደኛው ስለ ርስት ቃል ኪዳን ገብቶለታል። ሁለተኛው ደግሞ በአብርሃም ቤት ግዝረት እንደሚፈጸምና በዚህ በግዝረቱ የእግዚአብሔር አገልጋዮች መሆናቸውን ከአሕዛብ የሚለዩበት ምልክት መሆኑን በዚህ ቃል ኪዳን ገብቶለታል። ሶስተኛው ካረጀ ካፈጀ ተስፋ ከቆረጠ በኋላ በተወለደው ከሳራ በሚወለደው በይስሐቅ በኩል ቃል ኪዳን ገብቶለታል። ምክንያቱም የድንግል ማርያም ዘር ሐረግ የሚመጣው በይስሐቅ መሆኑን ለአብርሃም በተደጋጋሚ በርስት ምክንያት በግዝረት ምክንያት በልጁ በይስሐቅ ምክንያት ቃል ገብቶለታል ማለት ነው። እንግዲህ በሶስተኛ ቃል ኪዳን የተገባለት አብርሃምን ያየ ነው። ኖህንም ሆነ አዳምን አብርሃምን በዘመነ አበው ከነበሩ አባቶቻችን ስናይ በዘመነ መሳፍንት ከነበሩ አባቶች አንዱን እንመልከት። ቃል ኪዳን የተገባለት ይኸውም ሊቀ ነቢያት ሙሴ ነው። ሙሴ እንደሚታወቀው እስራኤላውያንን ከመከራ ወይም ደግሞ ከግብፅ ከባርነት ያወጣ እግዚአብሔርን ቃል በቃል የተነጋገረ እንደሆነ መጽሐፍ ይናገራል። እግዚአብሔር ለሙሴ በዚህ በኦሪት ዘጸአት ምዕራፍ 34 ከቁጥር 27 እስከ 28 ስንመለከት እግዚአብሔርም ሙሴን በእነዚህ ቃሎች መጠን ከእናንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ይጻፋለሁ ይላል። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ፣ እንጀራም አልበላም ውሃም አልጠጣም። እስራኤላውያን ከባርነት ከወጡ በኋላ ወደ ደብረ ሲና እግዚአብሔር እንዲወጣ ካዘዘው በኋላ በዚያው በደብረ ሲና እግዚአብሔር የነገረውን አስሩን ቃላት የቃል ኪዳኖች ቃል በመጻፍ በዚያ በደብረ ሲና እንደቆየና እግዚአብሔርን በዚያው ቃል ኪዳን እንደገባለት ይናገራል። በዛው ለሙሴ በኦሪት ዘጸአት ምዕራፍ 24 ከቁጥር 7 እንደምናየው ሙሴ እንዲህ አለ ይላል። ወነሳ ሙሴ መጽሐፈ ሕግ ወአንበበ ውስተ እዝነ ሕዝብ። ምን ማለት ነው? ሙሴ የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለን አሉ ይላል። እንግዲህ እስራኤላውያን ሙሴ በደብረ ሲና ለአርባ ቀን ሲቆይ አምልኮ እየፈጸሙ ጣዖት ሲያመልኩ ነበርና ከዚህ አንጻር እግዚአብሔር ለሙሴ እየተነጋገረ ተመልሶም ከደብረ ሲና ወደ እስራኤላውያን እንዲመጣ እንዲመክራቸው እንዲነግራቸው አዞ ነበርና ሙሴ በዛ እግዚአብሔር የገባለትን ቃል ኪዳን በሕዝቡ ፊት ቆሞ እንዳነበበ ነው የቃል ኪዳኑን ቃል እንዳነበበላቸው የሚናገር ማለት ነው። በዘመነ መሳፍንት ከነበሩ አባቶቻችን ብዙዎቹን እግዚአብሔር ቃል ኪዳን ገብቶላቸዋል። ሆኖም ግን ካየነው አንጻር የአዳምን ቃል ኪዳን፣ የኖህን ቃል ኪዳን፣ የአብርሃምን ቃል ኪዳን፣ የሙሴን ቃል ኪዳን አይተናል። ሌሎቹም እንግዲህ የእነዚህን አሰር የሚከተሉ ሁሉ በኖህ በነ ይስሐቅ በነ ያዕቆብ በነ ሙሴ ሕግ ጸንቶ የሚኖሩ ሁሉ ይሄ ቃል ኪዳን እንደሚተርፋቸው ወይም ደግሞ በዚህ ቃል ኪዳን እግዚአብሔር እንደሚፈጽምላቸው እናያለን ማለት ነው። እንግዲህ በብሉይ ኪዳን ያየናቸው እነዚህ ሲሆኑ ከአዲስ ኪዳኑም የተወሰነ ብናይ መልካም ስለሆነ በአዲስ ኪዳን እንግዲህ እግዚአብሔር አምላካችን ቀደም ሲል በኤርምያስ አድሮ የተናገረውን ቃል ስንመለከት በትንቢተ ኤርምያስ ምዕራፍ 31 ከቁጥር 31 ላይ እነሆ ከእስራኤል ቤትና ከይሁዳ ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር ብሎ ወደፊት ስለሚሆነው በአዲስ ኪዳን ስለሚፈጸመው በኤርምያስ አድሮ በትንቢት መነጽር ኤርምያስ ተመልክቶ ይህን አዲስ ቃል ኪዳን የሚገባበት ወራት ይመጣል የሚል ተናግሮ ነበር ኤርምያስ። ይህንን በማንሳት ብርሃን ዓለም ቅዱስ ጳውሎስ የኤርምያስን ቃል በመድገም ለአዲስ ኪዳን መሆኑንም ሲያበስር ናሁ ይመጽእ መዋዕል ይቤ እግዚአብሔር ወእሰር ለቤተ እስራኤል ወለቤተ ይሁዳ ሕግ ሐዲሰ በሚል አዲስ ቃል ኪዳን የሚገባበት ወራት ይመጣል ብሎ ኤርምያስ የተናገረውን ቅዱስ ጳውሎስም በዕብራውያን ምዕራፍ 8 ከቁጥር 8 ላይ ይህንኑ አዲስ የሚገባበት የቃል ኪዳን ሕግ እንዳለ ቅዱስ ጳውሎስ ገልጾልናል ማለት ነው። ሁለተኛው መድኃኒታችን ኢየሱስ ክርስቶስ
በዚህ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምረን እንደምናየው ወንዘ ይበሉ ነሳ ህብስተ እግዚ ኢየሱስ ባረከ ወፈተተ። ራቱን ሲበሉ ህብስቱን አንስቶ ጌታ ኢየሱስ ክርስቶስ ባረከ ቆረሰ። ወውሃ ወሙላር ዳይ ወለደቀ መዛሙርቱም ሰጣቸው። ወይቤሎሙ ንሱ ብሉ ዝውቱ ስጋዬ የኔ ስጋ ይህነውና እንኩ ብሉ አላቸው። ወነሳ ጽዋኒ ወአይኮተ ጽዋውን ማንስቶ ባርኮ ሰጣቸው። ወውሃ ወሙ እንዘይብል ስትዩ እምኔው ከዚህ ጠጡ አላቸው ይላል። ኩልክሙ ዝውቱ ደምየ ዘአዲስ ስራ ዘይትካው በእንተ ብዙዋን ለእድገት ኃጢአት ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህነው በማለት ክርስቶስ ለሚያምን ሁሉ የዘላለም ህይወት መሆኑን በዚሁ በስጋው በደሙ ወይንም በቅዱስ ቁርባኑ አማካኝነት እንደገለጸላቸው እንደሰጣቸው ነው የምንመለከተው። የቃል ኪዳን ሐሳብ በመጻሕፍት በብዙ ሰፍሯል። ሆኖም ግን እግዚአብሔር በብሉይ ኪዳንም ይሁን በአዲስ ኪዳን ለብዙ ሰዎች በልዩ ልዩ አይነት ቃል ኪዳን እንደገባላቸውና እንደረዳቸው ለአዳምና በክርስቶስ ለምእመናን የተሰጠው ቃል ኪዳኖች በሚከተለው መንገድ እርስ በርስ ተዛምደው ተገልጠዋል። ለምሳሌ እግዚአብሔር ከአዳም ጋር የሥራ ቃል ኪዳን አደረገ። አዳም ቢታዘዝ ኖሮ ለእርሱና ለዘሩ የዘላለም ሕይወት ያስገኝ ነበረ። ባለመታዘዙ ግን የኃጢአት ፍርድ በእርሱና በዘሩ አስከተለ ይላል። ይህንንም ሲመለከት ብርሃን ዓለም ቅዱስ ጳውሎስ በሮም የመልእክቱ ምዕራፍ 5 ከቁጥር 15 ጀምረን ስናይ ወሶበ በጅጋ ያህዱ ቢሲ ሞቱ ብዙዋን እፎን ከፈድፋደ በጸጋሁ ለእግዚአብሔር ወበሀብቱ ዘጸገወነ በእንተ አህዱ ቢሲ ዘውቱ ኢየሱስ ክርስቶስ ይፈደፍድ ሕይወት ላይለ ብዙሃን ይላል። በአንድ በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነ ስጦታ ከዚያ ይልቅ ለብዙዎች በዛ። ይህ ማለት የመጀመሪያው አዳም ባደረገው አመፅ ወይም ደግሞ ቃል ኪዳን ባለመፈጸሙ በዓለም ላይ ኃጢአት በዝቷል፣ በሰዎች ላይ መከራ መጥቷል። ለ5500 ዘመን ሁሉ ሰዎች ነፃነት አጥተው በመንጸፈ ደን ወድቀው በእግር አጋን ተጠቅጥቀው እንደኖሩ የሚያሳይ ነውና የመጀመሪያው አዳም ይህን አድርጎ በሱ በደል ምክንያት ሰዎች መከራ መጥቶባቸዋል። ዳግማዊ አዳም ክርስቶስ ግን አዳም ያጠፋውን እሱ ዋጋ ከፍሎ ሰዎችን በራሱ ጸጋ በራሱ ዋጋ ከፋይነት እንዳዳናቸው ነው ቅዱስ ጳውሎስ የሚነግረንና በአጠቃላይ በመጽሐፍ ቅዱስ ቃል ኪዳን የሚለው በብዙ መንገዶች ተገልጸዋል። ሆኖም ግን በአዲስ ኪዳንና በብሉይ ኪዳን ያየናቸው ለግንዛቤ ያህል ይበቁናል ለማለት ያለው መምህር። አመሰግናለሁኝ መምህር። ተመልካቾቻችን እንግዲህ እንደምትመለከቱት ወይም እንደምትሰሙት ቃል ኪዳን አስቀድሞ እግዚአብሔር ለአዳም እንደገባ፣ አዳም ግን ባለመጠበቁ ወደ ምድረ ፋይድ እንደመጣ እንዲሁም ከሱ በኋላ ለተነሱ አበው ሁሉ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነኖህ፣ ለደጋግ አባቶች ሁሉ ለነ ዳዊትም ሳይቀር ቃል ኪዳን እንደገባላቸውና ቃል ኪዳኑን የጠበቁ እንደተጠቀሙ፣ ቃል ኪዳኑን ያልጠበቁ ደግሞ እንደተጎዱና ከእግዚአብሔር ተለይተው በመንጸፈ ደይን ወድቀው እንደነበረ ነው እንግዲህ መምህራችን የነገሩን። እኛም ቃል ኪዳኑን የነሱ ቃል ኪዳን ለእኛ ነውና ቃል ኪዳኑን ብንጠብቅ የአዲሱ ቃል ኪዳን ስጋዬን ብትበሉ ደሜን ብትጠጡ የአዲስ ኪዳን ቃል ኪዳን ስለሆነ የዘላለም ሕይወት ይሆንላችኋል የሚለው ስለሆነ ይህን የአዲስ ቃል ኪዳን ደግሞ ከጠበቅን እኛ የዘላለም ሕይወት እንደምናገኝ መንግሥተ ሰማያትንም እንደምንወርስ ያሳያል ማለት ነው። ስለዚህ ይህንን የምንመለከት ሁሉ ቃል ኪዳን ለምን አስፈለገ፣ እንደው ቃል ኪዳን የተገባላቸው ሰዎች ምን አገኙ የሚለውን እንግዲህ በዚህ መልስ አግኝተናል ማለት ነው። መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር ለሰዎቹ ይድኑ ዘንድ ቃል ኪዳንን ይሰጣል። ከጠበቁት ይድናሉ፣ ካልጠበቁት ደግሞ ጥፋቱ የነሱ ነውና ሊጎዱ ይችላሉ። እና ወደ አዲስ ኪዳኑ ስንመጣ በብሉይ ኪዳን ቃል ኪዳን ይገባ እንደነበረው በአዲስ ኪዳን ለተነሱ ቅዱሳንም እግዚአብሔር ቃል ኪዳን ገብቷል። በገድላትም በተለያዩ መጻሕፍትም ስናነብ እንደምናገኘው ቀድሞ ለነበሩት ለእነ አብርሃም ቃል ኪዳን ከገባ ዛሬም ላሉ አባቶቻችን ለእነ አቡነ ተክለ ሃይማኖት፣ ለእነ አቡነ ገብረ መንፈስ ቅዱስ፣ ለሌሎችም ቃል ኪዳን ይገባል። በዋናነት ግን በአዲስ ኪዳን ቤተክርስቲያን እንደምታስተምረን ለእመቤታችን ቃል ኪዳን ገብቶላታል። ይሄውም የካቲት 16 ዛሬ ማለት ነው እንደምናስበው
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእመቤታችን ጸሎቷን ሰምቶ በጎልጎታ ጌታችን ኢየሱስ ክርስቶስ ተቀብሮበት በነበረበት ቦታ ላይ ቆማ እየጸለይ ሳለ እንግዲህ መላእክትን አስከትሎ መጥቶ ቃል ኪዳን እንደገባላት የቤተክርስቲያናችን መጻሕፍት ያስረዳሉና ይሄ የእመቤታችን ቃል ኪዳን በመጽሐፍ ቅዱስ ሲቀኝ ምን ይመስላል? እንግዲህ ስለእመቤታችን ቃል ኪዳን በዛሬው ዕለት ማለት ነው ብለንም እናከብረው በአልዋን ከ33ቱ በዓላት አንዱ ሲሆን ኪዳነ ምሕረት በመባል ይታወቃል። ይሄ ማለት እናታችን ድንግል ማርያም ስትሆን ቃል ኪዳን የተቀበለችበት ስለሆነ ኪዳነ ምሕረት በመባል ይታወቃል። ይሄ ማለት ኪዳን የሚለው ቅድም እንዳየነው የውል ስምምነት የሚፈጸም በውስጡም ትልቅነት ተፍጻሚነት እንዲፈጸም የሚያስገድድ ሲሆን ምሕረት የሚለው እንመለከታለን። ኪዳነ ምሕረት ብሎ ሁለቱም ተዛራፊ ወይንም ደግሞ ሁለቱ ጽምር ቃሎችን سنመለከት ኪዳን ቀድም እንዳየውን ነው። ምሕረት የሚለው ደግሞ የይቅርታ የመራራት ቃል ኪዳን ማለት ነው የሚሰጠን ትርጉም ማለት ነው። ስለዚህ የምሕረት ቃል ኪዳን ለእናታችን ለድንግል ማርያም እንደገባላት ወይንም ደግሞ የምሕረት የይቅርታ ቃል ኪዳን ስንል ከፍ ያለ ክብደትም ያለው ነው። ምክንያቱም እናታችን ድንግል ማርያም ሁላችንም እንደምናውቀው አመተ ፍዳ አመተ ኩነኔ ተብሎ የነበረው ዘመን አመተ ምሕረት ተብሎ የይቅርታ ዘመን የይቅርታ አመት ተብሎ በድንግል ማርያም አማካኝነት አምላካችን ኢየሱስ ክርስቶስ ሰውን ያዳነበት ስለሆነ ከዚህ የተወሰደ የይቅርታ ቃል ኪዳን ብለን ነው የምናየውና የእመቤታችን ቃል ኪዳን ከላይ በብሉይ ኪዳን ያየናቸው ፍጻሜ ያገኘበትን ነው የምንመለከተው። እግዚአብሔር አምላካችን ለአዳም የፈጸመለትን ቃል ኪዳን ምክንያቱም ያኛው የመብል የመታዘዝ ነበር በኋላ ግን የመዳን ቃል ኪዳን በአሙስ ለት ወመንፈቃ ለለት እትወለድ ሞለተ ወለተከ ወዲክ ወስተመርብከ ወት ቤዘወከ በመስቀል የውመቴ ባለው ከልጅ ልጅ ተወልጀ በመስቀል ተሰቀየ አምስ ቀን ተኩል ሲሆን አድንሃለው የሚል ለዛው ቀድሞ በጸበለስ ምክንያት ወይንም ደግሞ በትዛዝ ምክንያት ቃል ኪዳን ለገባለ ለአዳም ከልጅ ልጅ ተወልጀ አድንሃለው ያለው እናታችን ድንግል ማርያም እንደነበረችና ያ የቃል ኪዳኑ ስራት ወይንም ደግሞ ቃል ኪዳን የገባለት በእናታችን በድንግል ማርያም እንደተፈጸመ ነው እምናየው። አይደለም በድንግል ማርያም ሰማይና ምድር የማይወሰኑትን የወሰነች የማይቻለውን የቻለች ለቅዱሳን አባቶቻችን በብሉይ ኪዳንም በአዲስ ኪዳንም እስከ ዓለም ፍጻሜ ሁሉ በሕግ በስራ ጸንተው ለሚኖሩ ሕገ አብርሃምን ሕገ ኖህን የሚጠብቁ ሁሉ ቃል ኪዳን ተገብቶላቸዋል። ለሰዎች ብቻ አይደለም የሚገርመው ሰዎች ገድል የፈጸሙት ለፈጸሙበት ለቦታ ለቅዱሳን መካናት ሁሉ ቃል ኪዳን እንደተገባ በብዙ ገድላትና ድርሳን እንመለከታለን። ስለዚህ ይሄን ሲመለከት የቤተክርስቲያናችን ሊቀ አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድም ገነት ይላታል። አዳም ከገነት በኋላ ከወጣ በኋላ ከእግዚአብሔር ተለይቶ ከገነት ወጥቶ በተሰደደ ጊዜ የአዳም አለይታው ተስፋው አንቺ ነሽ። ምክንያቱም በኋላ በሱ እግዚአብሔር ለአዳም በገባለት ቃል ኪዳን መሰረት ከድንግል ማርያም ተወልዶ የሷን ስጋ ለብሶ ሰው ሆኖ የማዳኑን ምስጢር በዚህ ነው አባ ሕርያቆስ ተናገረ ማለት ነው። ስለዚህ የእናታችን ቃል ኪዳን የቀድሞው የአዳም በእጽ ምክንያት በኋላ ግን ከልጅ ልጅ ተወልጄ አድንሃለሁ የሚለው የተፈጸመበት ነው የምናየው። ሁለተኛው ቃል ኪዳን ያየነው የኖህ ነው። የኖህም ፍጻሜ ያገኘበትን ነው የምንመለከተው። እመቤታችን በደመና ትመስላለች ቅዱሳን አባቶቻችን እንደሚነግሩን። ምክንያቱም ለኖህ በቀስተ ደመና ምክንያት ድነትን እንደማያጠፋ ድነት ህይወት እንደሚኖረው ነግሮታል። ያቺ ቀስተ ደመና በአማናዊቷ እመቤታችን በድንግል ማርያም ትመስላለች ማለት ነው። የቤተክርስቲያናችን ሊቅም ቅዱስ ኤፍሬም አንቲ ዘበአማን ደመና እንታ ያስተራይክልን ማየዝና እውነተኛዋ የሐምሌ የነሐሴ ደመና አንቺ ነሽ ጽሩሃን ያስገኝሽልን ይላታል። ከዚህ አንጻር በዛ በኖህ በደመቀ ቀስተ ደመናው የተገባለት ቃል ኪዳን እውነተኛው አማናዊቷ ቀስተ ደመና ድንግል ማርያም እንደሆነች ነው የምንመለከተውና ስለዚህ ያ የኖህ ቀስተ ደመና እውነተኛዋ ቀስተ ደመና እመቤታችን የቃል ኪዳኗ ምልክት አምላካችን ኢየሱስ ክርስቶስ ቃል ኪዳን የተፈጸመባት እናታችን ድንግል ማርያም ማለት ነው። ያቺ በደብረ ሲና ሙሴ የተቀበላት ጽላተ ሕግ አማናዊቷ ጽላት ድንግል ማርያም እንደሆነች አባ ሕርያቆስ ጽላተ ሙሴ
በማለት ይገልጻታል ሲያመሰግን የሙሴ ጸላት ነው የሚላት ስለዚህ በዚያ በብሉይ ኪዳን የነበሩ በቃል ኪዳን የተሰጡ ሁሉ በድንግል ማርያም በአማናዊቷ ድንግል መፈጸማቸው ነው እንመለከተው በየካቲት 16 እናታችን ድንግል ማርያም ከዚያ የበለጠ ቀድሞ ስጸልየው ከነበረው በተለየ መልኩ ማዘጅ ጀመረች መጸለይ ጀመረች ወወልዴ ወፍቁሬ እስለከ በእንተ ዘተሰባይ ከምን ልጄ ወዳጄ ሆይ ከኔ ስለተወለደ ስጋ ስለሆን ለምንሃለው ከስጋ የስጋ ከነፍሴ ነፍስ ነስተህ ሰው በመሆንክ ወማይጽኔ ዘጾረተከ 9 ወር ከ5 ቀን በተሸከመችም ማይጽኔ ካንተ ጋር ሀገር ላገር በመሰደዴ ስለተራብሁ ስለተጠማሁት ለምንሃለው አለችላል ወሶቢያ ሆነ አብጂ ድልቅልቅ ንውጹ ሳሆነ መቃብራት ተከፈቱ መዳንታችን ኢየሱስ ክርስቶስ በዚህ ምክንያት እልፋ ይላፍ መላእክትን አስከትሎ መጣ እንድትለምኝኝ ላደርግልሽ የምሻው ምንድነው ሰላም ለኪ ማርያም እመየ እናቴ የወለድሽኝ በስጋ የወለድሽኝ ስለኔ ተሰደድሽልኝ ያጠባሽኝ ላደርግልሽ የሚያስፈልገኝ ወይንም ደሞ የምትለምኝ ምንድነው ብሎ ጠየቃት ይላል ኩሉ ዘጸዋ ሰሜ በስሜ የተማጸነውን ወዘገብረ ተስካሪየ መታሰቢያን ያደረገውን አው ዘይምህር ነዳየው ምስኪነ በእንተ ስሜ ስለ ስሜ ለችግረኛ የሚራራውን አው ዛነጸ ቤተ ክርስቲያን በስሜ ወይንም ቤተ ክርስቲያን የሰራውን ወይሁ በጣነ ወዘይተ ለቤተ ክርስቲያን ለቤተ ክርስቲያን መባ የሚሰጠውን ሁሉ ይቅርበልልኝ ብላ ለመነችው ይላል አምላካችን መዳንታችን ኢየሱስ ክርስቶስ የማያደርገውን የማይናገር የተናገረውን የማይስቀር ምሎ የማይከዳነውና በዚህ ሰዓት መሃል ኩለኪ በርሲየ ወበአቡየ ሕያው ወበመንፈስ ቅዱስ ከዛሬ ጀምሮ ይሄን አንቺ የተናገርሽን ሁሉ የሚፈጽም ምር ይልሻለሁ ሕይወቴ በሚሆን በመንፈስ ቅዱስ በባህሪ አባቴ በአፍ በራፊየ ቃል ኪዳን ገብቼልሻለሁ ብሎ አረገ ይላል ስለዚህ እናታችን ድንግል ማርያም ይሄን ቃል ኪዳን ተቀበለችበት ሰዓት ጀምሮ ቀድሞም ከመከራ የወጡት 5500 ዘመን ሲፈጸም ከሲኦል ወይንም ደግሞ ከመከራ የወጡት በሷ በገባው ቃል ኪዳን ነበርና አዳም እስከ ልጆቹ ማለት ነው ይሄን ቃል ኪዳን ከገባላት በኋላ ደግሞ እስከ ዓለም ፍጻሜ ሁሉ በሷ በስሟ ለሚማጸኑ በቃል ኪዳኗ ዝክር ለሚዘክሩ መተሰቢያ ለሚያደርጉ ሁሉ እስካለም ፍጻሜ ድነት አድርጎላቸዋል ማለት ነው ላብነት ያል አንደኛው ስሞን ወይን በላይ የሰብ ተብሎ የሚታወቅ ሰው እንደነበረ በታመረ ማርያም ተጽፏል በቤተክርስቲያናችን መጽሐፍ ይታያል እንግዳ ተቀባይ የነበረ ደግሰው የነበረ ነበር ጥንተ ጠላት ዲያብሎስ አዳምን ከገነት ያወጣው ልጅነት ያሳጣው ይሄንን ልጁን ለመስዋዕት እንዲያቀርብለት ለጊዜው አይሆንም ቢልም የታላቁ የርስት የቃል ኪዳን ባለቤት የአብርሃምን ታሪክ በማስታወስ አብርሃም ይስሐቅ ልጁን ለመስዋዕት አቅርቧል አልተጎዳበትም ተጠቅሞበታል በማለት እንዳደረገና ዳብሎስ በዛው በልጁ ባቀረበለት መስዋዕት ምክንያት እንደተዋሃደው ብዙ ነፍሳትንም እንደበላ 78 ነፍስ እንደበላ ታሪክ ይናገራል ከሀገር ወደ ሀገር እየተዘዋወረ ሰዎችን በሚበላበት ሰዓት ላንድ ለተቸገረ ለተጠማ በስሟ ውሃ ብቻ በመስጠቱ በእናታችን በድንግል ማርያም ምክንያት ወደ ሲኦል ሊሄድ የነበረው ወደ ገነት እንደሄደ ወን በሷ ቃል ኪዳን እንደዳነ ነው የምናየው ማጠቃላይ እናታችን ድንግል ማርያም ቀድሞም ብዙዎች አባቶቻችን እሷን ሲመኙት እንደነበረ ወይንም ደግሞ የመዳናቸው ተስፋ እሷ እንደነበረች በብሉይ ኪዳን የነበሩ አባቶቻችን 5500 ዘመን በመጸፈደን ወድቆ በእግራን ተጋን ተጠቅጥቆ የነበሩ ሰዎች እናታችን ድንግል ማርያም ወይንም ደግሞ ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ እንደዳኑ ነው የሚነገረን እሷም ድንግል ማርያም ከልጇ ከወዳጇ ቃል ኪዳን ከተገባላት በኋላ እስከ ዓለም ፍጻሜ በዚህ በመልካም ሥራ በቃል ኪዳኗ የሚማጸኑ ታምሯን የሚያጽፉ የሚያስነብቡ ዝክሯን የሚዘክሩ ምጽዋትን ሁሉ የሚያደርጉ ድነት እንደሚያገኙ በዚህ እንመለከታለን ማለት ነውና በዚህ ላይ ምናልባት አንዳንድ ምዕመናን የግንዛቤ ጥረት ሊኖር ይችላል ኪዳነ ምሕረት ስንል ሌላ ሰው አይደለም እናታችን ድንግል ማርያም በአታ ብለን እንደምናከብሩ ወደ ቤተ መቅደስ መግባቷን ሌሎችን መሚታችን ቁስቋም ስንል በደብረ ቁስቋም ማረፏን
እንደምናየው ሁሉ ኪዳነ ምሕረት ብለን ስንናገርም እናታችን ድንግል ማርያም ናት። ነገር ግን የይቅርታ ቃለ ምሕላ የተቀበለችበት ለማለት ያለውና ይሄን በመሰለ መልኩ ነው ለድንግል ማርያም ቃል ኪዳን ይገባላት። አመሰግናለሁኝ መምህር። ተመልካቾቻችን እንግዲህ በብሉይ ኪዳን ወይም ከቀድሞ ጀምሮ ለና አዳም ቃል ኪዳን እንደገባ ለአብርሃምም ለኖህም ለሙሴም ቃል የገባውን የፈጸመ በመቤታችን እንደሆነና በመቤታችን የተፈጸመው ቃል ኪዳን ለዘላለም ይጸና መሆኑን ነው እንግዲህ መምህር የነገሩን። እንዲሁም በቤተክርስቲያናችን መጻሕፍት ተዘውትሮ እንደሚነገረው ተፈጸመ ተስፋ በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል፣ የአበው ተስፋ በድንግል ማርያም ተፈጸመ በቀራንዮም መድኃኒት መስቀል ተተከለ ብለው ሊቃውንት እንዳመሰጠሩት እንግዲህ ለአብርሃምም የተገባው ቃል ኪዳን አስቀድሞ መምህር እንደነገሩን ከገነት ሲወጣ ከልጅ ልጅ ተወልጄ አድንሃለሁ ያለው እመቤታችን መሆኗን ነው መምህር የነገሩን። ለኖህም እሰይም ቀስቴ በውስተ ደመና፣ ቀስቴን በደመና አደርጋለሁ ይህ ምልክት ነው እንዳለ የሰው ልጅ በጥፋት ውሃ እንዳይጠፋ ምልክት አድርጎ የሰጠው ቀስተ ደመናው ነበረች። የአዲስ ኪዳን ቀስተ ደመና ደግሞ እመቤታችን እንደሆነ ነው እንግዲህ መምህራችን የነገሩን። ከሙሴም ጋራ ከና አብርሃምም ጋራ የገባው ቃል ኪዳን ሁሉ ፍጻሜውን ያገኘ በእመቤታችን እንደሆነ መምህር አስቀድሞ እንደነገሩን በሉቃስ ወንጌል ምዕራፍ 1 ላይ በጸሎቷ እንደገለጠችው ለአብርሃምና ለዘሮ የገባውን ቃል ኪዳን አሰበ ማለት እንደሚያድናቸው ተወልዶ እንደሚያድናቸው ለሁሉም ቃል ኪዳን ገብቶላቸው ስለነበረ ያንን የፈጸመ በእመቤታችን በመሆኑ ሊቃውንትም ሲያመሰጥሩ የአበው ተስፋ በድንግል ማርያም ተፈጸመ ብለው አመስጥረዋልና የእመቤታችን ቃል ኪዳን የመጽሐፍ የብሉይ ኪዳን አባቶቻችን ሁሉ የተሰጣቸው ቃል ኪዳን የተፈጸመበት ከዚያም በኋላ ደግሞ እስከ ዓለም ፍጻሜ ለምንነሳ ክርስቲያኖች ሁሉ ተስፋ እንድትሆን የምሕረት ቃል ኪዳን የተሰጣት መሆኑን ነው እንግዲህ መምህራችን በሚገባ አብራርተው የነገሩን። እንግዲህ ምእመናን ለእመቤታችን የተሰጠውን ቃል ኪዳን ስናስብ አንዳንድ ጊዜ ባለማወቅ የሚስቱ ሰዎች ይኖራሉ። በመጽሐፍ ቅዱስ ስታነቡ በመስቀሉ በቀኝ በኩል የተሰቀለው ወንበዴ በቅጽበት ቃል ኪዳን እንደተገባለትና ወዲያውኑ በገነት ከእግዚአብሔር ጋር ወይም ከጌታችን ከኢየሱስ ክርስቶስ ጋር እንደሚሆን መጽሐፍ ቅዱስ ያስነብበናል በሉቃስ ወንጌል ምዕራፍ 23 ላይ። ስለዚህ ያ ወንበዴ አብሮ በመሰቀሉና በመንግስት ስትመጣ አስበኝ ብሎ በመጸለዩ ወይም በመለመኑ ወዲያውኑ ዛሬ በገነት ከኔ ጋር ትሆናለህ ተብሎ እንግዲህ ጌታችን ኢየሱስ ክርስቶስ ሲሰደድ የነበረ ወንበዴ ነው። 33 ዓመት ሙሉ ብዙ ሰዎችን የገደለ የቀማ ወንበዴ ነበረ። ነገር ግን በዚች ቃል መሰረት እግዚአብሔር ቃል ኪዳን ገብቶለታል ስንኳን ለእመቤታችንና በማስተዋል እንዴት በአዲስ ኪዳን ላሉ ሰዎች እስከ ዓለም ፍጻሜ ለሚነሱ ቅዱሳንም እግዚአብሔር ቃል ኪዳን እንደሚገባ ይህንን ከወንበዴው ማስተዋስም እንችላለንና መምህራችን እንዳሉን የምሕረት ቃል ኪዳን የተሰጣት እመቤታችን በስሟ ለሚማጸኑ ስሟን ለሚጠሩ በእንተ ማርያም መሐረነ ክርስቶስ ስለ ማርያም ብለ ክርስቶስ ወይ ማረን ለሚሉ ሁሉ የምሕረት ቃል ኪዳን ተሰጥቷታልና በዚህ ልንጠቀም ያስፈልጋል። በቅዱሳን ስም መለመን በመጽሐፍ ቅዱስ የተለመደ ነው። ሙሴ ተዘከረ አብርሃማ ይስሐቃ ወያዕቆባ ዘመሐልከ ሎሙ በርእስከ፣ በራስህ የማልክላቸው አብርሃም ይስሐቅ ያዕቆብን አስበ ይቅር በለን ብሎ ሙሴ ጸልዮአል። ስለዚህ በእመቤታችን ቃል ኪዳን በሌሎችም ቅዱሳን ሁሉ ቃል ኪዳን ልንጠቀምባቸው ያስፈልጋል ማለት ነው። እንግዲህ ተመልካቾቻችን ይህ ስትከታተሉት የነበረው የቅኝት መርሃ ግብራችን ነው። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን፣ ይቆየን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1024551669፣ በአቢሲኒያ ባንክ 7374475፣ በአዋሽ ባንክ 0132 05 39 98 00፣ በወጋገን ባንክ 0898 05
67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።